ሰላም ጤና ይስጥልን የዳሽን ከፍታ ተመልካቾቻችን ዳሽን ባንክ ካርትስ ቴሌቪዥን ጋር በመተባበር የሚያቀርቡላችሁ ስራ ፈጣሪዎችን ወደሚፈልጉት የስኬት ከፍታ የሚመራው ዳሽን ከፍታ ዝግጅታችን ተጀምሯል። እንግዲህ ዛሬውን ዝግጅት የምጀምረው እንደተለመደው በመልእክት ይሆናል። አንዘናጋ እጃችንን ቶሎ ቶሎ እንታጠብ እጃችንን ሳንታጠብ አፍ አፍንጫ አይናችንን አንንካ ርቀታችንን እንጠብቅ ሰዎች በሚሰበሰቡበት ቦታ ላይ አናዘውትም እንዲሁም ደግሞ ግዴታ ካልሆነብን በቀር ከቤታችን አንውጣ ቤታችን እንቆይ ይያልኩኝ የዛሬውን ፕሮግራም ያስተዋወቅኩ አብራችሁ የምቆየው ቃል ኪዳን ዘካሪያስ ነኝ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። እንግዲህ ተመልካቾቻችን የዛሬው ዝግጅታችን በስፋት የሚዳስሰው በዳሽን ከፍታ ዝግጅታችን ላይ የተጀመረውን የሥራ ፈጠራ ውድድር ይሆናል። በመጀመሪያም ወደ እናንተ የምናደርሰው እንግዲህ ከውድድሩ 30ዎቹን ተወዳዳሪዎች ከሚዳኛ ጋር ያደረግነውን ቆይታ ይሆናል። ወደሱ ከማምራታችን በፊት አንድ መረጃን ግን አደርሳችኋለሁ። መረጃው በሲንጋፖር ሮቦቶች ማህበራዊ ፈቀቅታን ለመምከር ጥቅም ላይ መዋላቸውን BBC ዘግቧል ይለናል። እነዚህ ካሜራና የደምጽ ማጉያ የተገጠመላቸው ሮቦቶች በሲንጋፖር የተለያዩ ፓርኮች ውስጥ በመዘዋወር ሰዎች ማህበራዊ ፈቀቅታቸውን እንዲጠብቁ በተገጠመላቸው ድምጽ ማጉያ ማካኝነት ይመክራሉ። የህዝቡን ብዛትና ደምቡን የሚተላለፉትንም ለሚመለከተው ክፍል መረጃም ይልካሉ። ሮቦቶቹ የሚመረቱት አሜሪካ በሚገኘው ቦስተን ዳይናሚክስ ድርጅት ሲሆን ሮቦቶቹ በስፋት ጥቅም ላይ እየዋሉ እንደሆነ እንግዲህ ዘገባው ይገልጻል ማለት ነው። ቀድሜ እንዳልኳችሁ አሁን የምናመረው 30ዎቹን የሥራ ፈጠራ ተወዳዳሪዎች ከ ሚዳኞች ዳኞች ውስጥ እስከዛሬ ድረስ ሌሎቹን እንግዲህ ጋር የነበረንን ቆይታ ስናስዳስሳችሁ ነበር። ዛሬ ደግሞ ከአንድ ዳኛ ጋር የነበረንን ቆይታ የሚዳስስ ዝግጅት አለን። በቀጣይ እሱን እንከታተል። ብርሃኑ ገብረ ሚካኤል ባለኝ ብርሃኑ ወክት በስራ የኮኖቬሽን ስራ ፈጥራ ልማት ዋና ስራ አስፈጻሚ ነኝ። በመስራችነትም በዛ ስራ ላይ ተሰማርቼ ያለሁት በተጨማሪም ደግሞ 3ኛ ዲግሪ ነው በአዲስ ዩኒቨርሲቲ እየሰራሁ ነው ያለሁት። ከ16 አመት በላይ ልምድ አለኝ። መጀመሪያ በመቀሌ ዩኒቨርሲቲ ለ8 አመታት ያህል በመምህርነት ካገለገልኩኝ በኋላ ወደ አዲስ ዩኒቨርሲቲ በመምጣት 4 አመት ያህል በአሁንም በመምህርነትም በሌሎችም ኃላፊነቶች ላይ ስራ ከቆየኝ በኋላ ነው ወደ ኋላ በዩኤንዲፒ የኢንተርፕረነርሺፕ የስራ ፈጠራ ልማት ማዕከል ውስጥ ሰርቲፋይድ የስራ ፈጠራ አሰልጣኝ እና አማካሪ በመሆን ከ3 አመት በላይ እዛ ከሰራሁኝ በኋላ ነው ወደ አሁን የግል ስራ ወይም ዘርፍ የገባሁትና በዚህ አሁን ባለበት ዘርፍ የማሰልጠንም የማማከር ስራዎችንም እንሰራለን። በዘርፉ ውስጥም ስላለሁኝ በግልጽ ለመናገር እንደ ኢትዮጵያ ያሉት ታዳጊ ሀገራት አይዲያ ፋይናንሲንግ የሚባለው በዓለም አቀፍ ደረጃ ትልቅ ትኩረትም ተደርጎበት በተለይ ባለፉት 20 አመታት እንኳን ያደጉ ባሉት ሀገራት አይደለም በበለጸጉ ሀገራትም የፋይናንስ ተቋማት ትልቅ አስተዋጽኦና እንቅስቃሴ ያደረጉ ባሉበት ሁኔታ በአገራችን ደግሞ በግንባር ቀደምትነት ይህንን የአይዲያ ፋይናንሲንግን ሐሳብ ወደ ተግባር ዳሽን ባንክ ይዞ መምጣቱ እጅግ መሰረታዊ ነገር ነው። በተለይ ተወዳድረውም እዚህ ላይ የተለያዩ ሐሳቦቻቸውን ይዘው የቀረቡትን ብዙ የሥራ ፈጣሪዎችን ስናይ ማብራራት ብቻም አይደለም ከዛም በዘለለ በአግራችን ውስጥ ያለውን የንግድ ተቋማት ባህሪ የመቀየር ትልቅ አቅም አለው ብዬ አምናለሁኝ። በዚህ ረገድ እጅግ ትልቅ ምስጋና ይገባዋልን ብቻም ሳይሆን እንዲህ አይነት እንቅስቃሴዎች የሚመለከታቸው አካላትም የሚመለከቱት ሳይሆን በቀጥታ ተባባሪ በመሆን በአጋርነት መስራት አለባቸው ብዬ አምናለሁ። እዚህም ላይ በተለይ የተነሱት ሀሳቦችን በተመለከተ በከፍተኛ አድናቆት ልገልጸው እወዳለሁ። በትክክል ተጣርተው የመጡ ለመሆናቸውም በአቀረቡት ሀሳብ ወይም የንግድ እቅዳቸው ላይ የታየ ነው። ላቅ ያለ 30ዎች ያስመዘገቡ የንግድ ሀሳቦች በእኔ በኩል አሁን በተለያየ መንገድ ነው ማያቸው። እንደ አገር አሁን ኢትዮጵያ ከግብርና መር ኢኮኖሚ ላይ መሆኗን ስንመለከት በግብርና መር ላይ ብዙ ችግሮች አሉብን።
እነዚህን ችግሮች የሚፈቱ ትላልቅ ሐሳቦች ይታዩበትም የተንጸባረቁበት መደክ ነበር። ብዙዎቹ እንደው ከራስ ችግር ተነስተው መፍትሄ ያመጡናቸው እንጂ የውጮቹንም ብቻ በማየት ለውጮቹን ወደ አገር ላይ ያልተመርኮዘ ሐሳብ አልነበረ። ስለዚህ የኛን መሰረታዊ የሆነውን የኢኮኖሚ ዘርፋችን ላይ ትኩረት በማድረግ የቀረቡ አዳዲስ ሐሳቦች ጎልተው ይታዩበት ነበር። አንደኛ ሁለተኛም ደግሞ ይሄ በመጣኔ ሀብት ዘርፍ ላይ ባንድ የኢኮኖሚ ዘርፍ ሳይሆን ዘርፉን ማስፋት እና የተለያዩ በኢትዮጵያ ውስጥ ያሉትን ችግሮችን ሊቀርፉ የሚችሉ ሐሳቦችም የታዩበት ነው። በተለይ አሁን በኃይል ዘርፍ ላይ ስናያቸው የነፋስ ኃይል ላይ ተመስርተው የተለያዩ ፕሮጀክቶች የቀረቡበትም ነበር። የፀሐይ ላይ የቀረቡ ፕሮጀክቶች ነበሩ። የአይቲ ላይ የኢንፎርሜሽን ኤንድ ቴክኖሎጂ ላይ ተመርኩዘው የቀረቡ በጣም ትላልቅ ሐሳቦች ነበሩ። ደረጃቸውና እዛ ቦታ ላይ ያላቸው የብስለታቸው ወይም ደግሞ ኢንኩዌሽን ፔሪዳቸው ቢለያየም የቆዩበት ጊዜያት አንድ ባይሆንም ሐሳቦቹ ግን በጣም ትላልቅ ነበሩ። እና ከዚያ አኳያ አጠቃላይ የነበሩት እኔ በነበርኩበትም ጊዜ ያየዋቸው የንግድ እቅዶችን ሳይ ወደፊት ትልቅ ተስፋ የሚጣልባቸው ናቸው ብዬ ነው ማሰበው። እንደ ስራ ፈጠራ ስንወስዳቸው አሁን ሁለት ነገሮችን እናያለን። አንደኛው በትርፋማነት ላይ አትኩሮ ይሄ ፕሮፊት ቤዝድ የሆኑ የንግድ ተቋማት ናቸው። ሌሎቹ ደግሞ ማህበራዊ ትርፍን ማክሲማይዝ ወይም ማላቅን በተመረኮዘ ላይ የተሰሩ ነበሩና ከሁለቱ እንደው አንዳንድ ብጠቅስ አንደኛው ወደ ለገጣፉ አካባቢ ነው። በተለይ ጫካዎቹ ጋር ተያይዞ የኢትዮጵያ ባህር ዛፍ ጋር ከፍተኛ ስራ ብቻም ሳይሆን ትልቅ ስራ የተሰራበትና ያንን አሁን ወደ ቫልዩ አዲሽን በማምጣት ለሀገር በሚጠቅም ሁኔታ የተለያዩ ምርቶችን ከባህር ዛፍ ማምረት የሚቻልበትን ነገር ስናይ ያንን ሐሳብ ይዞ የመጣው ሰው ከትርፍ አኳያ አልነበረ። የህብረተሰቡን ብዙ ችግር ሊቀርፍ የሚችልና በአገራችንም ደግሞ ትልቅ አቅም እንዳለን የሚያሳይ አይነት ነገር ነበረና ያንን ሐሳብ ራሱ አገር ሌላው አቅም ያላቸው ሰዎችን ቢጠቀሙ ወይ ወደ ተግባር ተገብቶ ለውጥ ማምጣት የሚቻል እሳቤ ያለው ይሄ የማህበራዊ የሥራ ፈጠራ ሐሳብን ይዞ የመጣ ነገር ነበርና እንዲህ አይነት ፕሮጀክቶችም በጣም ትልቅ ድጋፍ በተለይ በዳሽን ባንክ ብቻም ሳይሆን ሌሎች የንግድ ተቋማት ማህበራዊ ኃላፊነታቸው ሊወጡበት ይገባል ብዬ የማሰባቸው ሐሳቦች ናቸው። ከዚያ አኳያ ይህንን አንድ እንደ ምሳሌ መጥቀስ የምፈልገው ነው። ሌላው በጣም በቀላል ሁኔታ ደግሞ በተለይ ከአዳማ አካባቢ የመጣው የንፋስ ኃይልን በጣም ቀለል ባለ መንገድ በተለያዩ መንደሮች ትናንሽ መንደሮች ላይ የኃይል ማመንጫ መሳሪያውን ራሱ ያንን ሙከራ ላይ አድርጎት የመጣው እሱንም ስናስብ በተለይ ይሄ የአማራጭ የኃይል አቅርቦትን እንደ አገር በጣም ትልቅ ዋጋ አለው ብዬ አስባለሁኝ። ኢንተርፕረነርስ በምንልበት ጊዜ ትልቁ ነገር የሰሩት ወይም ያላቸው ሐሳብ ትልቅ አቅም እንዳለው ብቻ ሳይሆን እነሱ ሊወጡትና ወደ ከፍታ ሊሻገሩበት እንደሚችሉ ማመን መቻል አለባቸው። ከምንም በላይ ግን ለኔ 30ው አይደሉም 3000ም አመልካቾች በሙሉ አሸናፊዎች ነው የሚል እምነት አለኝ። ምክንያቱም ሁሉም ሐሳብ አላቸው ወደ ተግባር ሊለወጥ የሚችል። ተመልሰናል ተመልካቾቻችን። እንግዲህ ቀደም ብዬ እንደነገርኳችሁ የዛሬው ዝግጅታችን በስፋት የሚዳስሰው የስራ ፈጠራ ውድድሩን በተመለከተ ይሆናል። ባለፉት ሳምንቶች እንግዲህ ዳኞቹን እንዲሁም ደግሞ 30ዎቹን ተወዳዳሪዎች እነማን እንደሆኑ ስናደርሳችሁ ነበረ። ዛሬ ግን የስራ ፈጠራ ውድድሩ ተጀምሯል። ይህ የስራ ፈጠራ ውድድር አንደኛ ለሚወጣ ግማሽ ሚሊዮን ብር፣ ሁለተኛ ለሚወጣ ሩብ ሚሊዮን ብር፣ ሶስተኛ ለሚወጣ ደግሞ የ100,000 ብር የገንዘብ ሽልማት የሚያስገኝ ነው። ስለዚህ ዛሬ ሁለቱን ተወዳዳሪዎች የምናይ ይሆናል። አሁንም ወደ አንዱ ተወዳዳሪ ከማምራታችን
በፊት አንድ መረጃን አደርሳችኋለሁ። በኮሮና ቫይረስ ምክንያት ሰዎች በቤታቸው በሚቀመጡበት ጊዜ የተለያዩ አስፈላጊ የሆኑ እቃዎችን እንደሚገዙ ይታወቃል። ሆኖም ይህ ግብይት የመዋቢያ እቃዎችን አይጨምርም ይለናል CNN በዘገባው። እንደ CNN ዘገባ ሰዎች በቤት ውስጥ ረጅሙን ጊዜያቸውን ያሳለፉ መምጣታቸው እየጨመረ በመሄዱ ምክንያት መዋቢያ እቃዎችን ከመጠቀም ይልቅ ተፈጥሯዊና የቆዳ እንክብካቤን ለማድረግ የሚያግዙ ግብአቶችን መጠቀም ምርጫቸው ማድረጋቸውን ገልጿል። በዚህም ምክንያት በአሜሪካ የዘንድሮ የመዋቢያ እቃ ሽያጭ በ22% ሲቀንስ የሽቶ አይነቶች ሽያጭ ደግሞ በ 3% መቀነሱን ዘግቧል ማለት ነው። እንግዲህ ከመረጃው በቀጥታ የምናመራው ዳሽን ከፍታ ላይ ይጀምራል ያልናችሁ የስራ ፈጠራ ውድድር ይሆናል። ተከታተሉት። ዳጋ ያጠገበ ይገኛል። ማን እንደሚባልና ኬት እንደመጣ ጠይቀዋለሁ። እንከታተል። ማን ልበል? ወርቁ ብራኑ። ኬት እንደመጣው? የመጣሁት እዚሁ የአዲስ አበባ ዩኒቨርሲቲ የአንደኛ አመት የኢፒዲሞሎጂ ተማሪ ነኝ። እንኳን ደህና መጣህ። እንኳን ደህና ነው። ምን ላይ ነው የተዘጋጀው? እኔ የተዘጋጀሁት ካትገት ፕሮዳክሽን ኢትዮጵያ በሚል ነው። በአማርኛ እንደው በግርድፉ ስንተረጉመው የቁስል መስፋ ክር ማለት ነው። ኦ ስለዚህ እሱ ላይ ነው ለቢዝነስ አይዲያ እንጠቁት ማለት ነው። በጣም አሪፍ። ውስጥ 5 ዳኞች አሉ። እሺ ምንድነው እየተሰማ ያለው ስሜት? ያው እኔ ሐሳቤን በትክክል ለመግለጽ ሞክራለሁ። ያው እኔ ቢዝነስ ፕላን ስላይዶችን በሰዓቱና ተጠቅሜ ያለኝን ሐሳብ በትክክል ለማስረዳት ሞክራለሁ። ምን ተጠብቃለህ መጨረሻል? እኔ ለማሸነፍ ነው፣ ሌላ ምንም ተጠብቀው ነገር የለም። ስለዚህ በዚህ ስሜት አስገባህለሁ። ስትመለስ መልሼ አገኛለሁ። መልካም እድል። ሲመለስ እንግዲህ ስሜቱ ምን እንደሆነ አብረን ምን ጠይቀው ይሆናል። አብራችሁን ቆዩ። ወርቁ ብራኑ እባላለሁ። የመጣሁት እዚሁ አዲስ አበባ የአንደኛ አመት የማስተር ተማሪ ነኝ እና የቢዝነስ ፕላን እንደምታይ ካትገት ፕሮዳክሽን ኢን ኢትዮጵያ የሚል ነው፣ ወይም ኢትዮ ካትገት ነው ማለትም በአማርኛ እንደው ግርድፉ ስንተረጉመው የቁስል መስፋክር የሚለው። ስለዚህ ወደ ቀጥታ ወደ መግበው ሄድና የሚጠቅመው ቁስልን ለመስፋት የውስጥ ማለት ነው፣ ያው ሰርጂካል ወይም የምንጠቀመው ክር ማለት ነው። እንዴት ነው የሚሆነው? ናቹራሊ በሰውነታችን ከሰፋ ነው በኋላ በሰውነታችን በተፈጥሮ ባሉ ፕሮቲኖች አብዞርብድ ይሆናል ማለት ነው። ይሄ እንዴት ነው ማለት ነው? ያው ሃይሊ ፒዩሪፋይድ የተጣራ ኮኔክቲቭ ቲሹ ነው ማለት ነው። ትሪት የምናደርገው ደግሞ በጣም የተለያዩ ቃጫ ነገር ናቸው። እነሱ አንድ ላይ ምንድነው ነው ኦቨን ቲክ ወዘር ፎርም ሱቸር ማለት ሱቸር ማለት ቁስል መስፋት ጅማት ክር የሚለውን እንትን ይላል። ማቴሪያሉ ምንድነው? የሺፕ ወይም የካትል ወይም የፍየል አንጀት ነው ማለት ነው። ይሄን ክር ከዚህ እናዘጋጀዋለን ማለት ነው። ሁለት አይነት እንትኖች ነው እኛ ለማዘጋጀት የፈለኩት፣ ፕሌን እና ክሮሚክ ካትገት የሚባል ነው። ክሮሚክ ሶልት ሶሉሽን ላይ እናደርገዋለን። ያ ለምንድን ነው የምናደርገው? በሰውነታችን አብዞርቤሽን እንትኑ ሬቱን እንዲጨምር ማለት ነው። ፕሌን ከሆነ ግን በአጭር ጊዜ ውስጥ 30 ቀን ምናምን ልዩነት አላቸው ከክሮሚኩ ጋር። ማቴሪያሎቹ ስትራላይዝ የምናደርገው አንደኛው ኢቲሊን ኦክሳይድ ነው ኢኦ የሚለው ወይም ዲስትል ዋተር ነው። አይሶፕሮፓይል አልኮል ማለት ነው የምንጠቀመው ኢታሊያን አልኮል። ሌላም ስትራቴጂክ አለ፣ ድራይ ሂት ስትራላይዜሽን አለ፣ በራዲሽን ስትራላይዝ እናደርገዋለን ማለት ነው። ፕሮዳክሽን ፕሮሰሱ ብዙም አስፈላጊም አይመስለኝም፣ እሱን አልፋታለሁ። ቀጥታ ወደ ፕሮጀክቱ ብሬክዳውን እሄዳለሁ። የዚህ ፕሮጀክት አጠቃላይ የሚያስፈልገው 13,675,000 ነው የኢትዮጵያ ብር ማለት ነው። አጠቃላይ ሀገራችን አመታዊ ኢምፖርት የሚደረገው እኔ አሁን ኢምፖርቱን ለማስቀረት ነው ትልቁ ጥረቴ እንጂ ሌላ ሀገሮች የተወሰነ ከአፍሪካ አንድ ሁለት ሀገሮች ያመርቱታል። ይህን እንትን ያው የምታውቁ ሊሆን ይችላል፣ ግን እኔ የፈለግኩት ሀርድ ከረንሲው ቀንሼ እዚች ሀገር በራሳችን ኢንፑት እንዳልኩትም ኢንፑቱ ምንድን ነው? ከቄራ የሚገኝ የእንስሳት አንጀት ማለት ነው። ከኤፍዲ ዳካ ያገኘሁት ሶስት አመታዊ ኢምፖርት የሚደረገው ኳንቲቲው 459,655 ዶዘን ወደ ሀገር ውስጥ የሚገባው። ስለዚህ ምን ያህል ሀርድ ከረንሲ ያስቀረን ማለት 1,930,551 በአመት
ሃርድ ካረንሲ ቀንሻለሁ ማለት ነው ማኔ ማለት ነው። ስለዚህ ዩኒት ፕራይሱ ይሄ ሆኖ እንዴት መጣ ብትሉት ይሄ ያገኘሁት እንዳታ ኳንቲቲ በ ዩኒት ፕራይሱ እነሱ በሚያስገቡበት 3.35 ዶላር ነው። እነሱ ኢንፎርሜሽን ባገኘሁት እንትን ነው። ይሄን አባሴ በ12 ዶዘን ስለሆነ በ12 ሰባዘው 1,930,551 ዩኤስ ዶላር እናስቀራለን ወይ ማስቀራለው የሚል እንትን ነው። ይሄ የሚሰራበት ቦታ ያው አዲስ አበባ ወይ ከአዲስ አበባ ወጣ ብሎ ባለ ቦታ ነው ማለት ነው። ያው ኤራው 1500 ሜትር ስኩዌር ነው የሚሆነው ማለት ነው። ኦብጀክቲቭ ይሄ ነው። ያው የስራ እድል ለመፍጠር ነው፣ ኢንካም ጀነሬት ማድረግ ነው፣ ናሽናል ኢኮኖሚ ላይ ኮንትሪቢዩት ማድረግ ነው። እንደ ዌስት ነው የሚጣለው ወደ ኢኮኖሚ መቀየር ነው አንደኛው። ኤክስፖርትም ከአፍሪካ ሀገሮች ብያለው የተወሰኑ ሀገሮች ነው የሚሰሩት እና ግብጽ ምናምን ነው። እነዛም ኤክስፖርት ይደረጋል የሚል የረጅም ጊዜ እቅድ አለው። ያው ፎሪን ከረንሲ እንዳልኩትም ሃርድ ከረንሲ እንተንላለን የሚል አውትፑቱ እኔ ያመት ነው ሰራሁት 1 ሚሊዮን ነው ያልኩት። ቅድም ኢምፖርት የሚደረገው 459,000 ነው ብዬ ነበረ ያልኩት፣ ግን እኔ ገበያው ላይ በትክክልም ማቀው ከዛ በላይ እጥረት እንዳለ ነው ማቀው። ደግሞ ማቀርበውም ይሄ የሰው መስፈክር ነው የቅድሙ ያቀረብኩት። የእንስሳትም አቀርባለሁ ማለት የሁለቱንም የሚሆን እንትን ነው ይዤ የመጣሁት ማለት ነው። ያው ወደፊት 500,000 ወደ ውጭ ኤክስፖርት ይደረጋል በሚል የረጅም ጊዜ እቅድ ይዤለታለሁ ማለት ነው። ከዚህ ውስጥ ከ13 ሚሊዮን 675,000 5 ሚሊዮን 925,000 ያው እንደ ፊክስድ አሴት ነው የመጀመሪያ ዓመት የሰራሁት። ወርኪንግ ካፒታል የምለው 7 ሚሊዮን 750,000 ከዚሁ እንትን ብዬ የሰራሁት ነው። ያው ብሬክዳውኑ እቺ ነች። የፊክስድ አሴቱ የማሽኑ አለ፣ የሲቪል ኮንስትራክሽን አለ፣ የላንድ አለ፣ የላብራቶሪ ኢኩፕመንት አለ። አጠቃላይ 5 ሚሊዮን 925,000 ይመጣል ፊክስድ አሴት ብዬ ሰራሁት ማለት ነው። ወርኪንግ ካፒታሉ በእንደዚህ ያው ኮንሱሜብሎቹን ተጠቅሜ ያው በአመት የምጠቀመው ይሄ እና ኮስት ቤኔፊቱ ስሰራው አጠቃላይ ገበያ ላይ የሚሸጠው በአሁን ባለው ገበያ የገበያ ጥናት ባደረኩት መሰረት 165 ብር ነው የኢትዮጵያ ብር አገር ውስጥ ኢምፖርት የተደረገው የሚሸጠው ማለት ነው። ኢምፖርተሩ ለሆልሴል የሚሸጠው ነው። በሪቴል ደረጃ ደግሞ 250 ነው። እኔ ደግሞ ይሄን አክል አምርቼ በ82.50 በኢትዮጵያ ብር እሸጣለሁ ብዬ ነው ይሄ ኮስት ቤኔፊቱ ስሰራው ማለት ነው። ያው አንዋል ታክሴሽን በዚህ አርጌ ኔት ፕሮፊቱ 52 ሚሊዮን 300 ሺህ በአመት እንደማገኝ ነው የሰራሁት። በአንድ አመት ውስጥ እመልሳለሁ ብዬ ያወጣሁትን ወጪ እንትን ብዬዋለሁ። ከእድገቱ አሁን በውጭ የሚመጣው ይሄ 12 አንድ ደርዘን ማለት ነው ፒሶች አሉ በውስጥ ይሄ 12 ደርዘን የምትይዝ ቦክስ ነች ማለት ነው። ያው ሪስኩን ነው ያስቀመጥኩት። ሪስክ ፍሪ ነው ብዬ ነው ያስቀመጥኩት። ኢንቫይሮንመንታሊም ፍሬንድ ነው። ጠቀሜታው እነዚህ በአጭር ጊዜ ይመልሳል ዋጋው፣ ሃርድ ከረንሲ እንትን ይላል። ስለዚህ ኢንቨስት አድርጉ ነው። ታንክዩ። ጥሩ ሀሳብ ነው ይዘህ የመጣው። አንድ ግን ግልጽ እንዲሆንልኝ የምፈልገው ጥያቄዎች አሉ። የመጀመሪያው ነገር ያንተ ስራ ምንድን ነው የተለየ ያንተ ያደረገው ነው? ለምሳሌ የተለያዩ የቢዝነስ አይዲያዎች ስንል የተለያዩ የፋብሪካ ወይም የፕሮዳክሽን ወይም የሰርቪስ ቢዝነስ ፕላን አለ። እኔ ለእኔ ታየኝ እንደዛ ስለሆነ ነው። ግን ኢኖቬቲቭ የሆነ ነገር እዚህ ላይ የጨመርክበትን ነገር ግልጽ አድርገህ ስላላስቀመጥክልን በቅድሚያ እሷን ብታደርግልን። ሁለተኛ የአንተ ሙያ ምን እንደሆነ በአቅ ጥሩ ነው፣ ደስ ይለኛል። በሶስተኛ ደግሞ የምፈልገው ሮ ማቴሪያሉ ያው የአንጀት ነው ብለሃል፣ የከብቶችና እንስሳቶች እንዴት ነው ይህንን የምትሰበስበው? ምክንያቱም በቆዳም ላይ አንደኛው ችግር እሱን መሰብሰብ ነው። ቆዳ በጊዜው ፍሬሽ ሆኖ ተሰብስቦ ለቆዳ ፋብሪካ ስለማይደርስ የቆዳ ኳሊቲው ይወድቃል። አንተስ እንዴት ነው አንጀትን ፍሬሽ ሆኖ የምትሰበስበው የሚለውን ነገር ማወቅ ፈልጋለሁ። ቴንክዩ። ኤርሚያስ ያነሳው ነገር በጣም ቤዚክ ነው። ለምሳሌ እነዚህ ነገሮች አንተ አመረትክ እንበል፣ ከቄራ ነገሮችን አገኘህ እንበል፣ ሌላ ሰው በቀላሉ እንደማይገባ እንዴት ነው እርግጠኛ የምንሆነው? አሁን እኔ ኢንቨስተር ብሆን አንተ አሳየኝ ይህን ነገር ብዙ ናይቸዋለሁ። አንተ ኢንቨስት ካደረግክ በኋላ በአንድ ዓመት ይመልሰዋል ምናምን የሚለውን ነገር አንስተዋል። አንተ በቀላሉ ኢንቨስት ታደርጋለህ፣ 13 ሚሊዮን ብዙ ነገር አይደለም። እንዴት እርግጠኛ ሆናለሁ አንተ ጋር ኢንቨስት ባደርግ? አሁን እዚህ አንድ አምስት ሰዎች አለን፣ ሌሎቹ ሰዎች ደግሞ እኔ ኢንቨስት እንደማደርገው ኤርሚያስም ኢንቨስት ያደርጋል፣ ሌላውም ሰው ኢንቨስት ያደርጋል፣ መጨረሻ ላይ ዋጋው ይወድቃል፣ ዜሮ እንገባለን። እና አንተ ልዩ የሚያደርግህ ብሎ ኤርሚያስ የጠየቀው ከምን ጋር የሚመጣ ነው? አንተ በዛ መልኩ ልዩ ካልሆንክ
እኔም ልሰራው ይችላል ሌላውም ሰው ሊሰራው ይችላልና የዛ ደሞ ችግሩ ምንድነው? ዋጋው ይወድቀና ኪሳራው ውስጥ ይገባል። ከኤርሚያስ ጥያቄ ጋር አብረውት መልስልኝ። ችግሩ አለ የለም ያው ባለሙያዎች ናቸው የሚያውቁት። ነገር ግን ኢንድ ቱ ኢንድ የሆነ አሁን ሪስክ የሚኖረውንና ቢዝነስ ፕላኑን ኢንድ ቱ ኢንድ የሆነ ቢዝነስ ፕላን ከመነሻው እስከ መጨረሻው ድረስ ሪስክ የሚመጣበትን ሪስኩን እንዴት መቋቋም እንደሚቻል እነዚህን በተመለከተ የቢዝነስ ፕላኑን ሰርተህለታል ወይ? ቢዝነስ ፕላኑስ ምን አለ? ምን መልስ ሰጠህ? ይሄንን ነገር ግልጽ ብታረጋው ጥሩ ነው። መጀመሪያ ሙያዬ እኔ በእንስሳት ሕክምና ከጎንደር ዩኒቨርሲቲ ተመረቄ ናዲክ ወይም ናሽናል አኒማል ሄልዝ ዳያግኖስቲክ ኢንቨስቲጌሽን ሴንተር ሰበታ ሪሰርቸር ነኝ። አሁን ግን እዛ ውስጥ አይደለሁም። ያው ማከሉ በሰጠኝ ትምህርት እድል አዲስ አበባ ዩኒቨርሲቲ የአንደኛ አመት የኢፒዲሞሎጂ ተማሪ ነኝ። ከዛ ጋር አያይዤ መልስልን ነገር ምንድነው? የመጀመሪያው ጥያቄ እኔ አድ ያረኩት ነገር የለም። ቴክኖሎጂውን ይዤ መጥቻለሁ። ሁለተኛ ምንድነው? ቴክኖሎጂውን ይዤው ስመጣ አንደኛ ከሙያዊ አንፃር በጣም ሪስክ ማንንም የማይሰራው በጣም ሞር ቴክኒካል እንደው እንዲስ አቀርበው በጣም ቀላል ነገር ይመስላል እንጂ እንደው ወርኪንግ ፕሮሲጀሩ ባሳይ በጣም እንትን እያንዳንዷ ከቀራ ጀምሮ ሲሰበሰብ ጀምሮ ትሪትመንት አለው። በሶዲየም ሃይድሮክሳይድ ተዘፍስፎ ነው የሚወጣው። እንዲ ያለ ትሪትመንቱ በየእንትኑ ይሄደ ከዛ መጨረሻ ደረጃ ሲደርስ በኬሚካል ስትራላይዜሽን አለ እየተቀሰፉት ነበር ትንሽ አጭር ስለሆነብኝ ነው። ሁለተኛ ደግሞ በድራይ ሂትም ስትራላይዝ ማድረግ ይችላል። ስለዚህ በዚህ ምንም ያጠራጥር ነገር የለውም። ሌላው ደግሞ ከኢንፌክሽን ጋር ያልከው ይሄ ነው መጨረሻ። ሁለተኛ ደግሞ ጥያቄ ያለው ቻሌንጅ ምንም አይነት ቻሌንጅ የለውም። በቀላሉ ከቀራ ከሚታረዱ ወይም ደግሞ ኤክስፖስት ከሚደረጉ አባቶሮች እንትነናለ። መጀመሪያ ደግሞ የነዚህ እንስሳቶች ራሱ የሚታረዱት ቀራ ያልኩ መጀመሪያ ጀምሮ ከፖስት ሞርተም ጀምሮ እኔም ባለሙያው ስለሆነ እስከ ስጋው በባለሙያ ተመርምሮ ስለሚያልቅ ያ ሌላ ወይም ዞኖቲክ የሚባሉ አሉ። አሁን ለምሳሌ ከሰው ወደ እንስሳት የሚተላለፉ በሽታዎች አሉ። እነዚህን እኔ ግን ከኢንፌክሽኑ ጋር ብቻም ሳይሆን ከትሪትመንቱም ጋር አሁን ፍሬሽ ሆኖ መቅረብ አለበት። በምን መልኩ ነው ለአንተ ጋር መድረስ? ለምሳሌ ሎጂስቲክሱ ራሱ የሚፈጀው ጊዜና ሰዓት አለ። ስለዚህ በምትፈልገው ኳሊቲ ልክ የቆዳውን ያነሳሁልህም ለዛ ነው። ቆዳ ዘግይቶ ከመጣ ፋብሪካ ላይ ኳሊቲውን ይደክማል። አሁንም እነዚህ የአንጀት ውጤቶች ወይም የከብት ውጤቶች የሆኑት አንጀቶች ወደ አንተ ጋር ሲደርሱ የምትለውን ትሪትመንት ካልተሰጠልህ በምትፈልገው ኳሊቲ አታገኝም። ስለዚህ ፕሮዳክትም ኳሊቲ አይደለም። ልክ እንደታረደ እና የውስጥ እንትኑ ከወጣ በኋላ ኢሚዲየትሊን ወስደ በሶዲየም ሃይድሮክሳይድ ዘፍዝፈ በበርሜል ነው ይዘው። ያ ሲስተም አለ አባተሮች ጋር አባቶ ደህንነኛ ሲስተሙ በርሜል ይዘህ በጣም ቀላል እኮ ነው። ትልቅ በርሜል ይዘህ ወይም የዛች ኳንቲቲ ሚዝ ይዘህ አንተ ኬሚካልህን ይዘህ ትሪት አድርገህ ፕሮሲጀሩ መቀጠል ማለት ነው። በጣም በቀላሉ ማለት አንጀት ሰብስቦ አንተ እንዳልከው ደምም አለ እንኳን ሌላው ተሆነ የዘፈዘፍ ተዘፍዝፎ ሬዲ የሚያደርግ ሲስተም አላቸው። ኦሬዲ አንጀቱ አሁን እኮ ይጣላል። ኢምፕላንት አድርገዋል ኦሬዲ ያላቸው አሁን አንጀቱ እኮ ይጣላል። አሁን ይጣላል የላቸውም ነው። ኦኬ ምርቱን አምርተህ ታውቃለህ ከዚህ በፊት? አዎ ሳምፕል አለኝ። ማለት አምርቼ ሳይሆን በዚህ ደረጃ አምርቻታለሁ ማየት ይቻላል። እሱ አንተ ያመረትካት ነች? እቺ ያው ራሴ ያመረትኳት ነች። ኦኬ በዚህ ማየት ይቻላል። እቺ ነች ክሯ ማለት ለአንድ አምስት አመት ትቆያለች በዚህ ማለት ነው። ይህን ራስን ያመረትከው? አይ ራሴ። ማሽነሪዎቹን ኬታ መጣ? ማሽነሪ ሳይሆን ይህ በማንዋል ነው ያመረትኳት። በማንዋል ይመረታል። በነገራችን ላይ ስለ ቸኮልኩ ነው እንጂ ይሄ ቫዮሊን የሚሰራው ጊታር የሚሰራው ከነዚህ ነው። በዚህ ገት ማንዋል እዚህ መሆኑ የሚሰሩ ሰዎች ያሉ ይመስለኛል። እርግጠኛ ነኝ። እንደውም እንደ ከስተመርም ባይሆን መጨረሻ አቀርባለሁ የሚል እንትን አለ። ስለዚህ ያናክል እንትን ነው ማንዋል የሚሰራል ማለት ነው። ማንዋል እንዲሰራው ይሄንን እስቲ በደንብ ዲስክራይብ አድርግልን እስቲ። አሁን አንጀት ትዘፈዝፈዋለ። ፋቱን ደግሞ እንዲወጣ መጀመሪያ አንጀቱ የውስጥ ኮንተንቶች አሉ። ከጸዳ በኋላ በሶዲየም ሃይድሮክሳይድ ስትዘፈዝፈው ኢሚዲየትሊ ፋይበሩን እየለቀቀ ይላል። ፋይበር ናቸው ልክ እንደ ቃጫ ማለት ነው። ይሄ በጣም ቀጫጭን ነው። ከዛ ምን ታደርገዋለህ? እየወጠርክ የብሬዲንግ ወቨን ያልኩት ቅድም ማለት ነው በእርጥቡ በቃ አንድ ላይ እንዲሆን ስሙዚ እንዲሆን ወጠረህ እንትን ትለዋል። እኔ በባብሌ ጠርሙስ እንትን እያልኩ ነው። ይሄ ባብሌ ጠርሙስ ማለት ያን ቧሃ ጠርሙስ ማለት ነው። ዳመጥከው? ዳመጥኩት። ኦኬ እንዲህ ዝል። ከዛ ደግሞ ቴንሳይል ስትሪንግዝ ይባላል። በጣም ረጅም ጊዜ እንዲህ ጥንካሬውን ወይም ጡንቻውን ከተሰፋ በኋላ እንዳይበጠስ ስትሪንግዙን ጠብቆ እንዲቆይ በወጠረ
እና ማድ ኤሬት ማድረግ ነው በቃ በቀላሉ ማለት በጣም ቴክኒካል ስለሆነ ይሄ ነው ባጭሩ ማለት ነው። ባለሙያ ይሄንን የሚያመርት ኢትዮጵያ ውስጥ አለ? የለም የመጀመሪያ እንደውም አዲስ ያረገው ያልቀኝ የኤርሚያስን ጥያቄ የሚመልሰው አንደኛ የመጀመሪያ አምራች እኔ ሆናለሁ ብዬ ስለምገኝ እስከዛሬ አልተመረተም ግን ልክ አንተ ስታመርተው ለምሳሌ አንደኛው ቢዝነስ ፕሮጀክት መደረግ ያለበት ሰዎች ማምረት ከጀመሩ በኋላ ወዲያው ሌሎች ሰዎች በብዛት የሚገቡ ከሆነ ትርፉ ይቀንስና አዋጭነቱ ዜሮ ይገባል። ስለዚህ ቢዝነሶች ቢያንስ ራሳቸውን ፕሮቴክት ለማድረግ ራሳቸውን የሚጠብቁበት ሜካኒዝም ወቀት ሊሆን ይችላል ፓቴንት ሊሆን ይችላል የተለያዩ ነገሮች ያስፈልጋሉ ይባላል። ወደ አንተ ስንመጣ እስከዛሬ አልተመረተም ካሁን በኋላ ግን አንተን አይቼ አንተ ማምረት ከጀመርክ በኋላ ብዙ ሰዎች ወደዛ ቢዝነስ ገብተው ዋጋው እንዳይራከስና አዋጭነቱ እንዳይቀንስ የሚያደርግ ሜካኒዝም አለ ወይ? አሁን ለምሳሌ እኔ ኢንቨስተር ቦን የመጀመሪያው የሚያሳስበኝ ነገር እሱ ነው። ባለሙያ ነህ ልታመርተው ትችላለህ ማሽኑ ልታመጣ ትችላለህ። ስለዚህ ኢንቨስት ባደርግ የኔ ስጋት የመጀመሪያው ስጋት የሚሆነው አንተ አንዴ ፕራክቲሱን ካሳያቸው በኋላ ወዲያው ሰዎች ገብተው ፕሮፊቱ እንዳይቀንስ ምንድነው የምንከላከልበት? ያንተ ፈጠራ ምንድነው? ለኢትዮጵያ አዲስ ሊሆን ይችላል ምናልባት ማምረት ግን ኦሬዲ ሰው ምሄር እየተመረተ ነውና ያንተ ኮንትሪቢዩሽን ምንድነው እዚህ ጋር? መጀመሪያ ይሄን እንትን የምግብና መድኃኒት ቁጥጥር አውቶራይዝ ማድረግ አለበት። መጀመሪያ የጤና ጉዳይ ይሄ ሜዲካል ኢኩዊፕመንት ነው። ስለዚህ አውቶራይዝ ከተደረገ በኋላ ማንንም ተነስቶ የሚሰራው እንትን አይደለም። ፓሊቲ ልክ ያንተ አይነት ህውቀት እንደውም ወይ ምናልባትም የተሻለ ህውቀት ያለው ሰው ይሄ ገበያ እንዳለ ሲያውቅ አንተ ልትሄድ ያሰብከውን ስቴፕ ተከትሎ አንድ ሰው ሊሄድ ወይ ልትሄድ ትችላለች። ይሄንን ፕሮቴክት ማድረግ አትችልም ምክንያቱም ያንተ የፈጠራ ውጤት አይደለም። ስለዚህ የኔ ነው ብለ የመከራከሪያ ምንም ግራውንድ የለህም። የቢዝነስ ፕላን ጥቅሙ አንዱ ይሄ ነው። ቢዝነስ ፕላን ከመጀመሪያው እስከ መጨረሻው ድረስ አሁን የተነሱትን ጥያቄዎች ሁሉ ሁሉንም ጉዳይ በቢዝነስ ፕላን ስትሰራው ቁልጭ አርጎ የሚያሳይ ነገር ስለሆነ ቢዝነስ ፕላን ሰርተህለታለሁ ያልኩ ይሄን ሁሉ ጥያቄ አዎ ይሄኩ ሰርቼለታለሁ እኮ ኮስት ብሬዳውን ለሆነ ራሱ እዚህ እስከ ኤክስፖርት ድረስ እኮ ሰርቼለታለሁ እኮ ማንንም ተነስቶ ማንንም ኢንቨስተር የሚሰራው ይሄ ሲሰራ ቴክኒካልም ጭምር ነው በስልጠናም እንትን ነው የስልጠናም ራሱ አስቀምጬለታለሁ ለትሬኒንግ እኔ ብቻዬን አይደለም ሰራው በስልጠና በባለሙያ የሚመጣ እንትን ነው ይሄንንም ያሰጋ ነገር የለው። ምናልባት ይሄንን የሚያመርት ሰው እስከ ማሽኑ አስመጥተው በቀላሉ ሊሰሩት ይችላሉና ያንተ ግኝት ያንተን ኢኖቬሽን እዚህ ጋር ማየት ስላልቻለን ነው። እዚህ ላይ ብዙ ባናስቸግረው ጥሩ መስለኝ ኢትዮጵያ ውስጥ ካልተመረተ እሱ ካመረተው ኢኖቬሽን ነው ኮፒ ማድረግም ኢኖቬሽን ነው። እንደገና ደግሞ የመጀመሪያው መሆኑ የሚሰጠው አድቫንቴጅ አለውና ግን ቢዝነስ ዶክተር ቢዝነስ ኮንቲኒቲው ላይ ጥያቄ ያስነሳል። ቢዝነሱ ላይ ቀጥል ይችላል። ለምሳሌ ምን አለ መሰለ አዳዲስ አይዲያዎች ኒቸርስ የሚባሉ አሉ። በትንሹ ኦቨርሉክ ተደርጓል ብለው የሚያስቡትን ማርኬት አድሬስ ለማድረግ በትንሹ ይጀምራሉ። ትልልቅ ጡንቻ ያላቸው ኢንቨስተርስ በቀላሉ መጥተው በማስ ያመርቱታል። ብዙ በማምረት የሚያገኙት አድቫንቴጅ አለ። በዋጋ ማርኬቱን ፔኔትሬት ለማድረግ የሚያስችላቸው በትንሽ ዋጋ ይገባሉ። so that he would be easily chased out of the market እንዲህ አይነት አደጋ ስላለው አንድ ቢዝነስ ስናስብ ኮንቲኒቲው እስከምን ድረስ ነው የሚለው ማይስላልብን ነው። አብዛኛው እንደውም ከውጭ የሚሰራት ሲንተቲክ ነው። በሲንተቲክ ነው አብዛኛው ሀገሮች የሚሰሩት። እኛ እንደውም ከእንትኑ አንፃር ከሀገራችን ካለን የእንስሳት ሀብት አንፃር ይሄን እንጠቀማለን ብንል ሚጠቅመው ሞል ማን ነው? you are too late ይሄን ነበር መሳተፍ የነበረብህ ገባ? አንደኛ የምንጠቀማቸው ለምሳሌ የኛ ከብቶች ኦርጋኒክ የሆነ ነገር ስለሚጠቀሙ ፕላስ ሀገር ውስጥ የተመረተና ከውጭ የሚመጣው አንድ አይደለም። የሚታከመው ኢትዮጵያዊ ወይም አበሻ ነው። ግብአቱ ምናልባት ይሄ ሳይንቲፊካሊ ፕሩቭ የሚጠይቅ ነገር ቢሆንም ስለዚህ ከዚሁ መሆኑ እንዲህ አይነት ቤኔፊቶች ይኖሩታል። ስለዚህ ይሄኛው ምናልባት ያንተን ምርት ልዩ ሊያደርግ የሚችል ሊሆን ይችላል። this is the point እሱ ነው። እኔን አሁን ወደዛ ነው ባል መጣል ለማለት አራስ መልሳልኛል። አመሰግናለሁ። አዎ ቆንጆ ነው ቆንጆ ነው። እሺ በርታ። አዎ እሺ እሺ እንዴት ነበር? አሪፍ ነው። ቻሌንጅ ነው ማሪፍ ነው። አሪፍ ቻሌንጅ ነው ደግሞ መልሰው መጠየቅም ያለብኝ ጥያቄ ትጠይቃል። ዳኞች በጣም ብዙ ጥያቄዎችን እየጠየቁ ነበር። እና እንዴት ነበር? ኢምፕረሲቭ ነው ብዬ ነው ማሰው የጠየቁኝ። በጣም ኢምፕረስ ላደረጋቸውና አይዲያውም ደግሞ አዲስ ስለሆነ ትንሽ ለዛ ይመስለኛል እየጠየቁኝ። ተመችቶሃል? ምን ተመችቶኛል። እንግዲህ ያው እንግዲህ መጀመሪያ ከመግባት በፊትና አሁን ደግሞ ገብተህ ከወጣህ በኋላ ያለ ስሜት አሁን እንትን ደስ ብሎኛል። እኔ አይዲያውን ለምሳሌ ያው ወያት ሸለማለውም ብዬ ሳይሆን አይዲያውን እንኳን እንደዚህ ለዳሽን ሼር አድርጌ በዛው ፕሮሞሽን ስለሚሆን እኔ ምንም እንትን ነገር አለም ደስ ብሎኛል።
በጣም አሪፍ። እንግዲህ አሪፍ ውጤት እንደሚሆን ተስፋ አደርጋለሁ። እኔም እንደዛው ነው ተጠብቀው። መልካም ለማሸነፍ ነው መጣሁት። እሺ መልካም እሺ። ውድድሩ ይቀጥላል ተመልካቾቻችን። ቀጣዩን ተወዳዳሪ ከመመልከታችን በፊት ግን ሌላ መረጃ ላካፍላችሁ ወድጃለሁኝ። ይህ መረጃ በኮሮና ቫይረስ ምክንያት ሁሉም የንግድ አይነቶች እየተጎዱ አይደለም ይለናል ቢቢሲ በዘገባው። ሰዎች ከቤት ሆነው የሚጠቀሟቸው አገልግሎቶችና የሚገዟቸው እቃዎች አቅራቢ ድርጅቶች ከፍተኛ ትራፊዎች መሆናቸውን ዘግቧል። ለምሳሌ ሰዎች ለልዩ ልዩ ግንኙነቶች የሚጠቀሙት ዙም የተሰኘ መተግበሪያ በአንድ ቀን የተጠቃሚዎቹን ቁጥር ከ10 ሚሊዮን ወደ 200 ሚሊዮን ማደግ የቻለ ሲሆን እንዲሁም የማይክሮሶፍት ምርት ተጠቃሚዎች ቁጥርም በአንድ ሳምንት ከ40% በላይ ጭማሪን አሳይቷል። በተጨማሪም የጌም አምራች ድርጅቶችም ከ35% በላይ እድገት እያሳዩ ይገኛሉ። እንደ ኔትፍሊክስ የመሳሰሉ በድረገጽ ፊልሞችን የሚያሳዩ ድርጅቶች 16 ሚሊዮን ያህል አዲስ ተጠቃሚዎችን መመዝገብ መቻላቸውንም ተጠቅሷል ማለት ነው። በቀጣይ እንግዲህ ወደ ቀጣዩ የስራ ፈጠራ ተወዳዳሪ እናልፋለን። አብራችሁን ቆዩ። እንኳን ደህና መጡ። እንኳን ደህና ቆየሽኝ። ዛሬ ከምናገኛቸው 30 ተወዳዳሪዎች ሁለተኛው ሶኖት ማን ልበል? ተገኑ አየለ። ስላገኘሁት በጣም ደስ ብሎኛል። እኔም አመሰግናለሁ። ውስጥ ዳኞች ተሰብስበው የሚያቀርቡላቸውን ለመስማት እየጠበቁ ነው እና ምን እየተሰሙት ነው? ደስ ይለኛል። የተቀበረ እውቅና ዛሬ ላወጣው ይመስለኛል። በተለይ በኮሮና ዘመን የሚበከል ውሃና የሚባክንን ውሃ ፈልጎ የሚያገኝ መሳሪያ ነው እኔ ያፈበረኩት። ስለዚህ ያለሁትን ነገር በጠቅላላ ለዳኞች ውስጥ ገብተው እንዲያስረዷቸው ላስገቦት። እንግዲህ መልካም እድል። በመጀመሪያ ስለሰጣችሁን እድል እጅግ አድርገን እናመሰግናለን። የውሃ ፍሳሽ መመርመሪያ ነው የተሰራው የፈጠራ ስራ። በከተማችን በአዲስ አበባ በተለያዩ ቦታዎች ላይ መነሻቸው የት እንደሆነ ያልታወቀ ንጹህ ውሃ ሲፈስ መመልከት አዲስ ነገር አይደለም። ይህ ውሃ በተገቢ ሁኔታ ተጠቃሚ መድረስ ሲገባው በየመንገዱ ባክኖ የሚቀርበት ምክንያት በመሬት ስር በተዘረጋው ቧንቧ አማካኝነት የሚሰራጨው ውሃ ቧንቧዎች በእርጅና ወይም በተለያዩ ኮንስትራክሽን ጊዜዎች ጉዳት ሲደርስባቸው የመሰንጠቅ ወይም ደግሞ የመሸንቆር እድል ይኖራቸዋል። ላለመጠገኑ ዋነኛ ምክንያት የሚሆነው ደግሞ ቧንቧው የተሰበረበት ቦታና ውሃው ሲፈስ የሚታይበት ቦታ ፍጹም የተራራቀ በመሆኑ ነው። ለምሳሌ ኢሚግሬሽን አካባቢ የሚፈስ ውሃ መነሻው ሲፈልግ ቴድሮስ አደባባይ አካባቢ የሚገኝበት አጋጣሚ ይፈጠራል። ይህንን ለማግኘት ሲባል ደግሞ አስፋልትም ሆነ ህንፃዎች በድጅኖ ወይም ደግሞ በዶማ እየተቆፈረ ለማግኘት ይሞከራል። ያ ካልተገኘ ደግሞ እዛ አካባቢ ያለው የውሃ መስመር ይዘጋል ማለት ነው። ይህንን እንግዲህ ለመቅረፍ ነው እነዚህ ሁለት የፈጠራ ስራዎች የተሰሩት። አንደኛው ሳውንዲንግ ባር ወይም የፍሳሽ ማዳመጫ ዘንግ ይባላል። በከተማችን ያለውን የውሃ ብክነት ለመከላከል ችግሩን ለመቅረፍ እና ለማስወገድ የሚረዳ መሳሪያ ነው። ከላይ በጠቀስናቸው ምክንያቶች ጉዳት ሲደርስ፣ ግልጋሎት ሲቀንስ እና ሲቋረጥ አስፋልት ወይም ህንፃው በዶማና በድጅኖ ሳይቆፈር በማዳመጫው በመጠቀም ብቻ ችግሩ ያለበትን ቦታ ለማግኘት የሚረዳ መሳሪያ ነው። መሳሪያው እዚህ ጋር እንደምትመለከቱት ቀጭን ዘንግ አለው። ከላይ ስኒ መሰል ደግሞ የማዳመጫ መሳሪያ አለችው። ይህንን እንደዚህ በቆጣሪው በሚገኝበት አካባቢ ወይንም ደግሞ በተዘረጋው መስመር ላይ እንደዚህ አድርጎ በማዳመጥ ፍሳሽ እንዳለና እንደሌለ ለማየት ይረዳል ማለት ነው። ሌላኛው ቦሪንግ ባር ወይንም ደግሞ የመሬት መሰርዘሪያ ዘንግ የሚባለው ነው። በተራ ቁጥር አንድ ላይ በተጠቀሰው ምክንያት በአይን ሳይታይ የሚባክን ወይንም የሚፈስ ውሃን መነሻ ቦታውን ያለ ድካም ተከታትሎ ለማግኘት የሚረዳ መሳሪያ ነው። ይህንኛው ደግሞ ልክ እንደዚህ በመጠቀም ከላይ ያለችው የምታዩት ወፍራማ ብረት ወደ ውስጥ ለመምታት የምታገለግል ሲሆን ከስር ያለው ቀጭን ብረት ወደ ውስጥ በመምታት ወደ ውስጥ ሰርጎ ይገባና
ዛካዋብ የተሰበረ ወይንም የሚፈሱሃ ካለ እርጥበት ይዞ ይወጣል ማለት ነው። ስለዚህ ዛካዋብ ፍሳሽ መኖርና ለመኖርን ይጠቁማል ማለት ነው። ሌላኛው ይሄ መሳሪያ ለገበያ መቅረቡ ለሀገራችን የሚያበረክተው አስተዋጽኦ ምንድነው? ከምንም በላይ ቅድሚያ ሊሰጠው የሚገባው የህብረተሰብ ጤና ነው። ቧንቧዎች መሸንቆር ወይንም መቀደድ በጊዜው ካልተቀረፈ ውሃ በተለያየ ምክንያት በሚቋረጥበት ሰዓት መስመሩ ወደ ራሱ ቆሻሻ የመሳብ ባህሪ አለው። በመሆኑም በተቋረጠበት ሰዓት ወደ ራሱ የሰበሰበው ቆሻሻ ልክ ውሃ ሲለቀቅ እያለቀለቀ ወደ የህብረተሰቡ ያዳርሳል ማለት ነው። ይህ ደግሞ በጤና ላይ እስከ ሞት የሚያደርስ የጤና እክል ያጋጥማል ማለት ነው። ስለዚህ ይህንን መሳሪያ በመጠቀም በጊዜው ችግሩን በመፍታት ህብረተሰባችንን ከጤና ቀውስ ብሎም ደግሞ ከሞት መታደግ እንችላለን ማለት ነው። ሌላው ደግሞ መሳሪያው በከፍተኛ ወጪ ከውጭ ሀገር ተገዝቶ የሚገባ መሳሪያ ነው። በሀገራችን ተመርቶ ለገበያ መብቃቱ በአሁኑ ጊዜ ለማግኘት እጅግ አስቸጋሪ የሆነውን የፎሬን ከረንሲ ወይንም ደግሞ የውጭ ምንዛሬ ለመቆጠብ ይረዳናል ማለት ነው። ከላይ ለመጥቀስ እንደሞከርነው መሳሪያው አስፓልትም ሆነ ህንፃ በዶማና በጅኖ ሳይቆፈር በቀላሉ መጠገን ስለሚያስችል የህንፃ ባለቤቶችም ሆኑ መንግስት ለአስፓልት ለማስጠገንና ህንፃዎችን ለማሳደስ ተጨማሪ ወጪ አያወጡም ማለት ነው። ሌላው አብዛኛው የህብረተሰባችን ክፍል የቧንቧ ወይንም የውሃ ተጠቃሚ የሆነው በማይታይ መልኩ በሚፈስ ውሃ ያልተጠቀመበትን ከአቅም በላይ የሆነ ታሪፍ እንዲከፍል ይገደዳል። በዚህ መሳሪያ በመጠቀምና በማስጠገን ካላስፈላጊ ወጪ እንዲገላገሉ ማድረግ ይቻላል ማለት ነው። ለእነዚህም ለችግር ፈቺነቱ እንደ ጌጅ ኮሌጅ ደሴ የሚገኘው ባቲ ጠቅላላ ሆስፒታል ዶክተር ግርማ አዳል ይባላሉ፣ ዋሪት ለገጣፉ የሚገኘው ሮፓክ መኖሪያ ቤት ነዋሪዎችና የመሳሰሉት ምስክሮች ናቸው። የምስክር ደብዳቤዎችንም ሰጥተውናል ማለት ነው። የመሳሪያዎቹን አጠቃቀም ለወጣቶች በማሰልጠን አዲስ የስራ እድልን መፍጠር ደግሞ ሌላው ትልቁ አላማችን ነው ማለት ነው። ገበያ ነክ እቅዶቹን የመሳሰሉት ነገር እነሱ ላይ ስላሉ ደቂቃ ላለመፍጀት ልለፋቸው፣ ማጠቃለያ ላይ ልድረስና የሀገራችን የውሃ እጥረት ሁሉንም የህብረተሰብ ክፍል የሚያሳስብ ነው። በዓለም ላይ የሰው ልጅ እንደ ቅጠል እያረገፈ ያለው በሀገራችን አሁን የተከሰተው የኮሮና በሽታ ከመከላከያ መድኃኒቶቹ አንዱ እጅን መታጠብ ነው። ስለዚህ ይህንን የውሃ እጥረትን ተከትሎ መንግስት ቦቴ በማስገባት የተለያዩ ቦታዎች ላይ እያከፋፈለ ይገኛል። ቆፍሮ ከማውጣት ከከርሰ ምድር ከማውጣት እስከ ሰው ለማከፋፈል የሚደረገው የገንዘብ፣ የሰው ልጅ ጊዜ፣ ጉልበት፣ እነዚህ ሁሉ ነገሮች ከወጣባቸው በኋላ በትክክል ለህብረተሰቡ ሳይደርሱ እንዲሁ በቦታው ባክነው ይቀራሉ ማለት ነው። ስለዚህ እንደዚህ ያሉ ችግሮች ባሉበት ሀገር ላይ እነዚህን ደግሞ በስንት ጉልበት የወጡ የተፈጥሮ ሀብታችንን በአግባቡ እንድንጠቀምበት ነው ይህንን ሀሳብ ያሰብነው። አመሰግናለሁ። ጥሩ ስራ ነው የሰሩት። የተወሰኑ ማብራሪያዎችን የምፈልግባቸው ነጥቦች አሉ። ከውጭ የሚመጣው ይሄው መሳሪያ ምን ያህል በገበያ ላይ ይፈለጋል? ሌሎች ደግሞ ተወዳዳሪዎች አሉ ከውጭ የሚመጡ፣ እነሱ በገበያ ላይ በምን ያህል ይሸጡታል? እርሶስ በምን ያህል አቅም የማምረት አቅም አሉት? ሌላው ደግሞ ገበያው ላይ አሁን አምርተው እየሸጡ ነው ወይ ያሉት? ምን ያህልስ ተቀባይነት አግኝተዋል? እኔ በመሰረቱ ውሃና ፍሳሽ ነው የኖርኩት። እዛው ሆኜ ነው እውቅና ያገኘሁት። አሁን ሳይሆን በቀድሞ መንግስት መስሪያ ቤቱ የጻፈልኝ መጽሔት ላይ ታሪክን አደባባይ ያወጣው እኔ ደጋግሜ በቴሌቪዥንም ታይቻለሁ። አሁንም የሚቆጨኝ እኔ ስራ አጥቼ አይደለም። ይኸዋቸው ይሄ ወጣት ተምሮ ቁጭ ብሎ ድንጋይ ላይ ሺሻና ጫስ ሲያጨስ ነው የሚውለው። በከተማችን ውስጥ ደግሞ በማይታይ ሁኔታ በማይክሮስኮፕ መሬት ተሰንጥቃ ብትታይ ውቅያኖስ ነው የመጣ ውሃ ተመልሶ ነው የሚወጣው። በምኒልክ ጊዜ የተቀበረ ቧንቧ ላይ ነው የተገናኘው። ያ ኪሳራ ነው። ይሄ መሳሪያ ግን እኔ እዚሁ ሀገር ሰርቼዋለሁ፣ እዚሁ ማምረት ይቻላል። ይሄን ስራ የፈታን ወጣት ይቅር ለግለሰቦች የግለሰቦችን የውሃ ብክነት፣ ምክንያቱም ውሃው ሲፈስ ይኖርና ሰውየው ባላወቀው ውሃና ፍሳሽ መልሶ ይጠይቀዋል ከአቅሙ በላይ። ግን እያንዳንዱ ክፍለ ከተማ ወጣት አሰልጥኝለት በዛ ባሰማራው፣ ለራሴ ለግሌ አይደለም፣ ይህን ስራ የፈታውን ወጣት ስራ ለማስያዝ ነው። መሳሪያውን እኔ አመርታለሁ። ትምህርት እውቅናው መሳሪያውን ሲያመርቱት ከውጭ ከሚመጣው ጋር በዋጋ ምን ያህል ልዩነት አለው? በጣም ልዩነት አለው። ይህንን ውሃና ፍሳሽን መጠየቅ ትችላላችሁ። 100% ልዩነት አለው። ስራው ግን አንድ አይነት ነው። በራሱ በመስሪያ ቤቴ መጽሔት ስለ ታሪኬ የተጻፈ አለ። አስፈላጊ ከሆነ መጽሔቱ ልሰጣችሁ እችላለሁ። መሳሪያውም ቢሆን አሁን በመኪና ጭኘው መጥቻለሁ፣ እዚሁ እናንተን ላሳያችሁ እችላለሁ ምን ያህል ችግር ፈቺ እንደሆነ። አለበለዚያ ግን እንደነ ዋሪት ህንፃ አቶ ለገሰ
እንደነ ዶክተር ግርማ አዳል ደሴት ባቲ ተቀላላ ሆስፒታል ጌጅ ኮሌጅ አቶ ሞገስ ሌላም ብዙ ዶክመንቶች አሉኝ አይታችሁ እናንተም ለሀገራችሁ ዘብቁሙ እኔ ገንዘብ ፍለጋ አይደለም አሁን ወጣት ላሰልጥን ችግር ልፍታ ነው የተበከለ ውሃ ነው እየጠጣችሁ ያላችሁ እሱን የተበከለውንም መኪና ውስጥ አስቀምጫለሁ ሽንትና እንትን የተቀላቀለ ያ ያለ አግባብ ወገን ይያለቀ ስለሆነ ባሁኑ ሰዓት ተደባብቀን ምናልፍበት ጊዜ አይደለም አይኔ ያየ እቺ አገር እራሴ ምናት ኮሮና ብቻ ይበቃናል ስለዚህ ብትችሉ በዚህ አጋጣሚ ኢንጂነር ታከለ ኡማን አገናኙ ትልቅ መፍትሄ ይያለው ማስተማር ይችላልው ችግርን መፍታት ይችላልው ሰውን መናቅ አስፈልግም በስራው ነው አይቶ መረዳትና መናቅ ከዛ ውጪ የተማርኩም ሰው አይደለም ሞፈርሰግዬ አዲስ አበባ ይመጣው እቺ አንድ አይኔ ጣፍታ በሷ ምክንያት ነው አዲስ አበባ ይመጣው አቶ ተገኑ አብዬ ቆንጆ ነው በጣም እኔ የርሶን የፈጠራ ስራ ከማይት አይደለም የሚጀምረው እድሜው ስንት ነው 71 አመቴ ነው 71 አመቶት ነው በ71 አመቶት እንደዚህ አይነት ኃይል እንደዚህ አይነት ኢነርጂ እርሶሎ ይመታየቱ በጣም ትምርት የሚሰጥ ነው አብዛኛው ወጣት ለሆነበት ሀገር እርሶን በማየት የተሻለ የመፍጠር አቅም ከርሶ በማየት ሰው ይገነባል የሚል ጠንካራ እምነት አለኝ ከዛው እጪ ያቀረበችሎት ልጆት ነች የኔሪናት አዎ የመጨረሻ ልጅ ነኝ እሱም እንደዚሁ አስተማሪ ነው ህብረትን የሚያሳይ ነው እርሶ በዚህ እድሜው ተንቀሳቅሰው ይሄንን እዚም ለማቅረብ ከዚም በፊት ለመስራት ጠንካራ አቅም እንዳሉት ያሳያልና በህብረት የተሻለ ስራ መስራት እንደምንችልም ከዛም አንጻር ሳይው በጣም አስተማሪ ነው ከዚህ ነው መነሳት መፈልገው የሰሩትን ማሽን ለመስራት በዋናነት የሚጠቀሙት ግብአት ምንድነው ይሄንንስ ግብአት እንዴት ነው የሚያገኙት ማየት ብንችል እንደውሩክ ካልሆነ ብናውቀው ነበር አንዳንድ የተቃቀሱት ነገር አለ ከታርጌት ማርኬት አንጻር ማለት ነው ለምሳሌ የውሃና ፍሳሽ አገልግሎት መስሪያ ቤት ይሄ መስሪያ ቤት የርሱን ምርት ሆነውን ለመጠቀም ያረጉ ጥረት አለ ወይ ምን አይነትስ ምላሽ አገኙ ከዛው እጪ የባንቧ ጥገና ላይ የተሰማሩ ባለሙያዎችስ እንዴት ሊጠቀሙበት ይችላሉ ለምሳሌ የውሃና ፍሳሽ አብዛኛው ቤት ከመግባቱ በፊት ያለው የውሃና ፍሳሽ ዝርጋታውን በተመለከተ ውሃና ፍሳሽ ሊመለከተው ይችላል ከዛው እጪ ግን ምናልባት የኮንዶሚኒየም አይነት ሰብሰብ ብለው የሚኖሩ ማህበረሰቦች ያሉበት አካባቢ የተሻለ ታርጌት ማርኬት ሊሆን ይችላል የሚል እምነት አለኝና ጥሩ ነው በርቱ ለማለት ነው እናንተንም ብናየው ጥሩ ነው አለ እክር የለውም ያገር ባለቤት ናችሁ አውጡት አደባባይ እኔ ከዚህ በኋላ ለቀረችኝ እድሜ እንትን ህልሜን ፍቱት አለኝ ስራ እኔ አሁን ምግል አለኝ አባካችሁ ውሃ አለ አባ ሳሙኤል ነው የሚሄደው ውሃ አለ ከምድረ ከርስ ውሃ ቢወጣ ምን ትርጉም አለው አሁንም ደግሜ ልንገራችሁ ገንዘብም አልፈልግም ወጣቱን ግን እንዳሰለጥል መንገድ ክፈቱልኝ እንግዲህ አሁን የምታዩት ሳውንዲንግ ባር ነው የሚባለው ሳውንዲንግ ባር አገልግሎቱ ለምሳሌ ይሄንን እንደ ቧንቧ በመሬት ውስጥ እንዳለ እንደ ውሃ ቧንቧ እንቁጠረው ቆጣሪው እዚህ ከፍ ከመሬት ውስጥ ከፍ ብሎ ነው ሰው ግቢ የሚገባው አሁን ይሄ ውሃ በመሬት ውስጥ ከዚህ በኋላ ተቀብሮ ግቢ ለግቢ ነው የሚሄደው በአስፋልት ውስጥ አንድ ቦታ ላይ ቢሰበር አይታወቅም ቆጣሪው ዝም ብሎ ነው የሚሽከረከረው ባለቤቱ ሁልጊዜ እንደተማረረ የውሃና ፍሳሽ ሂሳብ ጨምሮ ነው እንጂ ነው የሚለው አይረዳውም እኔን ያወቁኝ ሰዎች ግን ሲሄድላቸው ቆጣሪው ላይ እንዲህ አድርጌ ግቢ ያለውን በሙሉ ይዘጋል ወደ ታንከርም እንዳይገባ ተለያዩ ቦታዎች ላይ በሙሉ ይዘጋና እንዲህ ስታዳምጥ ስትሰማው ውሃ ሲፈስ ስትሰማዋለ በመሰረቱ ሞያው ካለ ቆጣሪው ራሱ ሲከረከርም ሊያቀው ይችላል ያ ቴክኒሻን የተጣራ ባለሙያ ከሆነ ነገር ግን ከታንከር የተሰቀለ ታንከር ከላይ ወደ ባኙ ቤቶች ወደ የክፍሉ የሚሄደው በዚህ መሳሪያ ነው አብዛኛውን የምታገኙ ሲወርድ የሚባክን ውሃ ይነግራል አሁን ወደ ያንዳንዱ ክፍል ሊገባበት መዝጊያ መክፈቻ አለው 3 4 ቦታ 5 ቦታ ሊኖር ይችላል እንደ ሰውየው አሰራር ነው አሁን እዛች መዝጊያ ላይ እየተዘጋ ተራ በተራ ስታዳምጠው የትኛው መስመር እንደሚያፈስ የትኛው እንደሆነ ይነግራል ከዛም በኋላ ያችን አቋርጦ ሌላውን መሰው ማለት ነው የቧንቧ ወጪ እንዳይወጣበት ግቢው እንዳይቆፈር ሁለተኛ ግቢው አስፋልት ከሆነ ላይ ውሃ ወደ ማዶ የተሻገረ የውሃ መስመር ካለ
እዛ ላይ ቢሰበር እዛ አይወጣም መጥቶ እዚታች ሜዳ ሲያገኝ ነው ብቅ የሚለው ጠጠር ለጠጠር ሾልኮ ግን እነሱ በግምት ከዛ ውሃውን ካዩበት ቦታ ጀምረው እስከ መጨረሻው ድረስ ይቆፍሩታል አስፋልት ባከነ ማለት ነው የሰው ጉልበትም ባከነ ማለት ነው ይሄ ግን አሁን ልክ እዚህ ጋር ከሆነ የታየው ፍሳሹ ማለት ወደታች ከሆነ ይሄ እንዲከፍ ብለ ይሄን እንዲስተደበደበው አስፋልቱን ሰንጥቆ ይገባል ታወጣዋለ አሁንም ከፍ ብለ ተበሳለ ታወጣዋለ መጨረሻ ላይ ሲደርስ ደረቅ ታገኛለ ከደረቁ ጋር መለስ ብለ ስትቆፍር ይሄ ሲገባ አሁንም ስታወጣው ዋካኝ እዛች ቆፈረ እዛ ተጠግናል ይሄን ሁሉ አስፋልት ስንት ሚሊዮን ብር የወጣበት አስፋልት እና የሰው ጉልበት አይባክንም ይሄ ነው ስራው ሁለተኛ ደሞ ይሄኛው እዚኛውን ላሳያችሁ ይሄ ደሞ እንደምታዩት ግቢ ውስጥ ኮንክሪት ከሆነ የሰውየው ግቢ አንድ ቦታ ላይ ውሃ ቢሰበር አያየውም አሁን እዚህ ጋር ውሃ ታይቶ ከሆነ እዚህ ጋር ሲቆፍር የት ቦታ እንደሆነ አያውቀውም ይሄ የሰዎች ሲመረመሩ ዶክተሮች እንዲህ ሆድ የሚመረምሩበት እሱን እንዴት አደርግና ይሄንን እዚህ ላይ አስነክተ እየሳብከው ይሄንን አስፋልቱን ተከትሎ ይሄዳል ልክ እዛ በመሬት ውስጥ የሚፈሰው ቦታ ላይ ካገኘ አፊክ ታገኛለ እዛች ቆፍረ መጸገን ነው ረጅም ጊዜ የደከሙበትን ነገር ለዚህ ለማቅረብ በመቻሉት በዚህ ድሜ ደግሞ ይሄንን በደንብ እየገፉ ስላሉ ለፈጠራም ለሌሎችም ትምርት ስለሚሆን እግዚአብሔር ያክብሩት ይሄንን ስላደረጉ ይሄን አስተዋጽኦ ለማበረከት ስለመጡ እግዚአብሔር ያክብሩት ትልቅ ስራ ነው የሰሩት ለወጣቶችም ትልቅ ትምርት ነው የሚሆኑት ለሁላችንም ስለዚህ ደስ ሊሎት ይገባል ልጆቹም በርሶ እንደሚኮሩ እናምናለን እንግዲህ ቀደም እንደጠቀሱልን ብዙ ጊዜ እንደሞከሩ ወሃልማትም ለሌሎችም እንዳቀረቡት ነግረውና እሺ ለብዙዎች ይሄ ጉርምስና መጥቶ ችግር ነው አይደለ እሺ ብዙ ቦታ ሐሳቡን እንዳቀረቡ ምርቱንም እንዳሳዩ ነግረውናልና ለምንድነው ከዋጋው አንጻር ነው የሚጠቀምበት ሰው ስለጠፋ ነው ገንዘብ እጥረት ስላለ ነው ማምረት ያልቻሉት ምክንያቱም አሁንኛ እዚህ ቁጭ ብለን ምንዳኛው በዚህ ውድድር ውጤታማ ቢሆኑና ባንኩ የሚያደርግሎትን ድጋፍ ቢያገኙ ችግር ይፈታል ያሉት ምርት ገበያ ላይ ገብቶ ተወዳድሮ አሸንፎ ዘላቂ የሆነ የንግድ ስራ ይሆናል ወይ የሚለው ነው ምናየው ስለዚህ እንዴት ከዚህ በፊት ምን ስላጋጠሙት ነው ዋጋው ውድ ሆነ ምርት እቃ ስላልተገኘ ነው ወይ እስካሁን ወደ ምርት መግባት ያልቻሉት የሚለውን ቢያነሱልኝ ደስ ይለኛል ሁለተኛው ነገር ደግሞ ተጠቃሚ ብለው እርሶ ያሰቡት ከዚህ በፊት መንግስትን ነው ወይስ ግለሰቦችን የቧንቧ ጥገና ሰራተኞችን የውሃ ልማት ገበያው ማን ነው የሚገዛው ብራውቱ እንዲገዛውት የሚያስቡት ማን ነው በምን ያክልስ ምርት በየአመቱ እየተመረተ ይቀጥላል ብለው ያስባሉ ወይስ የተወሰነ 2 አመት 3 አመት ተመርቶ የተወሰነ ቁጥር ይቆማል እንዴት ነው የሚቀጥለው የሚለውን ነገር ቢያብራሩልን ጥሩ የሆነ ግንዛቤ ስለሚሰጠን ነው እንግዲህ እንኳን ደስ አለዎት ለማለት ወዳል መሳሪያው ከሆነ ሰርቼ ግማሹን ለመስራ ቤቱ ትቼ ነው የወጣሁት ግን ያንን ሞያ አልሰጠኋቸው እንዴት እንደሚጠቀሙበት ሳላ በረክት ነው የወጣሁት መሳሪያው ብረቱ እዚሁ አገር አለ እኔ ዲዛይኑን አወጣና በዚህ አይነት ስራው ብዬ ማሽን ያላቸው ተወርኖ ቤት ሄጄ ነው ማሰራው ግን ያንኑ የውጭን ነው የተካሁት ይሄ መሳሪያ እዚሁ አገር ውስጥ ጥሬ እቃው አለ እዚሁ አገር ውስጥ በእኔ አመራር ለዚህ ማሽን ያላቸው ሰዎች ተወርኖ ቤት ሄደ ብቻ በዚህ አይነት ስራው ነው ይሄንን የሚሉትን ማሽን ብዛት ምን ያህል አመረቱ ከዚህ ቀደም አዎ ብዛት ስካውንድ ምን ያህል አመረቱ አምስት ሳውንዲንግ ባር አራት ቦሪንግ ባር የርሶን ዕውቀት ያስተላለፉለት ልጅ አለ ወይ ቤተሰብ የቅርብ ልጅ አለ አሉኝ ልጆች ያቃሉ ልጆቹም ይሄንን ስራ መስራት ይችላሉ አዎ ይሰራሉ አሉ በጣም ቆንጆ አመሰግናለሁ ቆንጆ ዜ ይስጥልን በቃ አለቀ? አዎ አልቋል። እንዴት ነበር? ቆንጆ ነው። በእውነቱ ቆንጆ ነው። ዛሬ የሚሰማኝ ሰው አግኝቻለሁ ማለት ይችላል። በጣም ደስ ይላል። የድሜ ባለጸጋ ነኝ። ምን ይላል ይሄ? የውሃ ብክነትንና ብክለትን ለመከላከል ያስቻለ ግኝት። አዎ በጣም ደስ ይላል። አመሰግናቸዋለሁ። የዳኞችን አስተያየት እንዴት አዩት? በጣም ግርም። በጣም አሪፍ ነው። ዳኞች እውነተኛ ቆይቻለሁ ከጀመርኩ።
እስካሁን የሰማኝ የለም። አሁን ግን ጊዜው ፈቅዶ መሰለኝ ድንቅ ዳኞች ከተመ መልካም እድል እንዲሆንልዎት እንግዲህ እመኛለሁ። እኔም አመሰግናለሁ። አመሰግናለሁ በጣም። ተመልሰናል ተመልካቾቻችን። እንግዲህ ለዛሬ ያዘጋጀንላችሁ ስራ ፈጠራ ተወዳዳሪዎች ሁለቱን ነው። ግን አላለቀም፣ ገና 28 ተወዳዳሪዎች ይቀሩናል። በመጪዎቹ ሳምንታት እንደዚሁ እያደረግን ወደ እናንተ የምናደርስ ይሆናል ማለት ነው። ተወዳዳሪዎቹ ያዙትን የስራ ፈጠራ ሐሳብ እንደወደዳችሁት ተስፋ አደርጋለሁ። አሁን ወደ እናንተ የማደርሰው ጥቆማን ይሆናል። የዛሬው ጥቆማዬ በውጭ ሀገር የሚተላለፉ የቴሌቪዥን ሾዎች ናቸው። እነዚህ የቴሌቪዥን ሾዎች አንተርፕረነር ውድድር የሚያካሂዱ ናቸው። በዚህ ሾዎች ላይ እንግዲህ ብትመለከቷቸው እንዴት የቢዝነስ ሐሳባችሁን ለሰዎች ማቅረብ እንደምትችሉና ተወዳዳሪ እንዴት መሆን እንደምትችሉ ልትማሩባቸው ትችላላችሁ ብዬ ያሰብኳቸው ናቸው። የመጀመሪያው ሻርክ ታንክ ይሰኛል። ሁለተኛው ኤሌቬተር ፒች ይሰኛል። ሶስተኛው ደግሞ አፍሪካን ያንግ አንተርፕረነር ይሰኛል ማለት ነው። እነዚህን ሾዎች እስከዛሬ ድረስ እያያችኋቸው ካልሆነ ብትመለከቷቸው ጥሩ ይሆናል ብዬ እገምታለሁ። አሁን ደግሞ ወደ ሳምራዊት እናመራለን። ሳምራዊት የዚህን ሳምንት ጥያቄዎች እንዲሁም ደግሞ የባለፈውን ሳምንት ሶስት አሸናፊ መላሶች አዘጋጅታ እየጠበቀችን ነው። ወደ እሷ እንሄዳለን። ሰላም የዳሽን ከፍታ ተመልካቾች እንዴት ሰነበታችሁ? አሁን የጥያቄና መልስ ሰዓታችን ላይ ደርሰናል። ያለፈው ሳምንት ጥያቄ ይሄንን ይመስል ነበር። አሙሌ የሚሰጣቸውን አገልግሎቶች በየትኛው የማህበራዊ ትስስር ድረገጽ ወይንም ሶሻል ሚዲያ ላይ ማግኘት ይቻላል? ኤ ቴሌግራም፣ ቢ ዋትስአፕ፣ ሲ ቫይበር፣ ዲ ሁሉም። የዚህ ጥያቄ ምላሽ ኤ ቴሌግራም የሚለው ሲሆን ይህንን ጥያቄ በፍጥነትና በትክክል የመለሱ 3 መላሾች አሉን። የአይኔ አበባ ስንታየው ከአዲስ አበባ፣ ጌታዌ ባዬ ከመራ ቤቴ፣ ዘሪሁን ጌታሁን ከምንጃር አረርቲ ናቸው። ለእነዚህ አሸናፊዎች ዳሽን ባንክ ያስተላለፈላቸውን የገንዘብ ሽልማት በአሙሌ እናስተላልፍላቸዋለን። በቀጣይ 8833 ላይ ዲኬን በማስቀደም ምላሾቻችሁን የምትሰጡበትን ጥያቄ አሁን አቀርባለሁ። አሙሌ የሚሰጣቸውን አገልግሎቶች በተንቀሳቃሽ ስልካችን ለመጠቀም የምንደውልበት አጭር ቁጥር የትኛው ነው? ኤ 8333፣ ቢ 986፣ ሲ 996። ምላሾቻችሁን በ8833 ላይ እንጠብቃለን። እስከ ሳምንት ሰላም ሁኑ። ተመልካቾቻችን ለዛሬ ያዘጋጀንላችሁ ዳሽን ከፍታ ዝግጅታችን ይህንን ይመስል ነበር። በሚቀጥለው ሳምንት ከሌሎች ተወዳዳሪዎች ጋር እንግዲህ ተመልሰን የምንገናኝ ይሆናል ማለት ነው። እስከዛ ድረስ በጤና ቆዩ። የከፍታ ሳምንት ይሁንላችሁ እያልኩኝ ሰናበታችኋለሁ። ቻው። ለክንደስያሜ ለክንደተራራው ለክንደተራራው ወደ ከፍታነው ዳሽን የሚያመራው ዳሽን የሚያመራው በሰራ መክበር እያበረታታ እያበረታ